ሰላም ጤና ይስጥልኝ የተከበራችሁ ተመልካቾቻችን። አሁን የምንገኘው ገበገዋኔ ኮሌጅ ባለው አካባቢ ያለ ተራራ ላይ ነው። እዚህ ቶፕ ቪው ላይ ሆነን የተለያዩ አካባቢዎችን ማየት እንችላለን። ገበገዋኔ ኮሌጅ ነው። ሃሌሉያ ሃሌሉያ ሃሌላ ሃሌሉያ ሃሌሉያ ሐራዶክቲ ዓሊ ሚኒናሊ ሐራዶክቲ ዓሊ ይሶካሪ ሊሐዲን ሶካቲ ሊ ሶካሪ ሊሐዲን የማግሪ ቡርታጊራ ዳቦናሊ ማግሪ ቡርታጊራ የዒረቴል መኪን በሲተሊ ዒረቴል መኪን አላይቱ ያቢኩ ካሐኒ ሶላ አላይቱ ያቢኩ ካሐኒ ሃሌሉያ ሃሌሉያ ሃሌላ ሃሌሉያ ሃሌሉያ ሃሌላ ሃሌሉያ ሃሌሉያ ሃሌላ ሃሌሉያ ሃሌሉያ ኢታናሌ ኡሪዌና ፋይዓዳ ኢታናሌ ኡሪዌን ኢታናላስኩቲ ዌና ሞይዲቲ ኢታናላስኩቲ ዌን የሙራ ላዩ መሀፍ ሰጋሐኒ ሙራ ላዩ መሀፍ አሩዑሊ ላዩ መሀፍ ደባባ አሩዑሊ ላዩ መሀፍ ዋካሩ ላዩ መሀፍ ሶጉምኩ ዋካሩ ላዩ መሀፍ የዮዱ የይመረዳ ኩሐይ ሰማት ዮዱ የይመረዳ ሃሌሉያ ሃሌሉያ ሃሌላ ሃሌሉያ ሃሌሉያ ሃሌላ የሶማ ባህ ኩሄል ሶሊዳ ሶማ ባህ ኩሄል የቡይ የክዲ ሙደዱ ግዳ ቡይ የክዲ ሞ ታምባዳይ ኩላካት ኬቤላ ዮቡ ታምባዳይ ኩላካት የዮክባያይ ባዩዋ ሚጋዒነግ ዮክባያይ ባዩዋ ዮያባዳይ ኩናዶ ፋዴኒ ዮያባዳይ